ሰላም እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ነው? ሁሉ ሰላም እንደሆነ ተስፋ አረጋለሁ። ዛሬም ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ቆንጆ የሆነ አልጫ ወጥ እንሰራለን። ይሄንን ቪዲዮ እስከ መጨረሻ ተከታተሉኝ፣ ትወዱታላችሁ። እዚህ ላይ እንደምታዩት ነጭ ሽንኩርት፣ ስጋ፣ ቀይ ሽንኩርት ሁሉንም ነገር መጀመሪያ ላይ ከታትፌ ያዘጋጀሁት አለኝ እና አሁን ወደ ስራ እንገባለን። ተከታተሉኝ። እዚህ ጋር እኔ ለዛሬ የተጠቀምኩት የበግ ስጋ ነው። እናንተ የምትፈልጉትን ነገር መጠቀም ትችላላችሁ። የበሬ ስጋም ሊሆን ይችላል። ለዛሬ የሰራሁላችሁ ቪዲዮ ይሄንን ይመስላል። በጣም ቀላልና ፈጣን አሰራር ነው ያሳየኋችሁ፣ ብዙም ያልተካበደ። እናንተም እንደምትወዱት ተስፋ አረጋለሁ። ሞክሩት፣ ሰርታችሁ ከወደዳችሁት መታችሁ አስተያየታችሁን ስጡኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው ቻው።